የሰው ልጅ ከትምህርት ቤት ብቻ ሳይሆን ከሚያየው ከሚሰማው ከኖረበት ወይንም ደግሞ በህይወት ጉዞ ከገጠመውም ሊማርና ሊያውቅ ይችላል። በተለይም ታዳጊዎች የህይወትን ትርጉም በየፈርጁ እንዲያውቁ ወላጆቻቸው፣ ታላላቅ ወንድምና እህቶቻቸው አሊያም ደግሞ በቅርብ የሚያገኙአቸው ሰዎች ሁሉ የየራሳቸውን አስተዋጽኦ ያበረክታሉ። ታዳጊዎች የተሳሳቱ መንገዶችን ሲከተሉ ደግሞ ምክር ወደ ተሻለ ጎዳና መመለሻ ሁነኛ መፍትሄ ነው። ምክር የጎበጠውን ያቀናል፣ መንገድ የሳተውንም ቢሆን ለመመለስ ትልቅ ጉልበት አለው። ከምክር ጋር ተያይዞ እንግዲህ ምክር ጠቃሚ ነገር እንደሆነ ይታወቃል። በተለይ ቀድሞ በነበሩት ጊዜያቶች ላይ ከቤተሰቦቻችን፣ ከጎረቤት እንዲሁም ከማናቃቸው ማህበረሰቦች ሁሉ የሚደርሱን ወይም የምንሰማቸው ምክሮች እኛን በከፍተኛ ሁኔታ ለውጠው አሻሽለው ወደ ከፍተኛ ደረጃ እንድንደርስ የሚያደርጉ ነገሮች ናቸው እና ምክር ለሰው ልጅ በጣም አስፈላጊ የተሻለ ቦታ ላይ እንዲደርስ የተሻለ ነገር እንዲያገኝ የተሻለ ቦታ ላይ እንዲለወጥ የሚያደርግ ትልቅ ነገር ነው። ምክር አንድ ሰው ያላየውን ነገር እንዲያይ የሚገለጽበት፣ ሰውየው ያላየውን ሌላ ሰው አይቶለት ወይም ደግሞ ካካሄዱ ትክክለኛ አካሄድ የማይሄድበትን መንገድ ሰዎች አይተው ከዛ ተው ተመለስ፣ ይሄ ለአንተ ሊጎዳ ይችላል። መጀመሪያ ወደፊት የሚመጣውና ወደኋላ የሚመጣውን ነገር በማስተዋል ሰዎች ለዛ ሰው የሚያንጸባርቁበትና ከመጥፎ አካሄዱ የሚመልሱበት መሞረጃ ወይም ማስተካከያ መስመር ማለት ነው። ምክር ማለት ነገሮችን በተለያዩ አቅጣጫዎች አስፍተው የተመለከቱ ሰዎች ከገጠመኞቻቸው ተነስተው ሊሆን የሚችለውንም በማሰብ ታናናሾቻቸውን ስህተት ነው ካሉት መንገድ ለመመለስ ምክር መሰረታዊ ጉዳይ ነው። ግን ደግሞ ውጤታማ ሊሆን የሚችለው በተመካሪዎች ዘንድ በሚሰጠው ቦታ ልክ ነው። እንደውም አንዳንዴ እኮ በጊዜው በነበረው እስቲ ታላቅ ወንድምህ ይምከርህ የሚባልበት ሁኔታ ሁሉ ነበር። ታላቅ እህቶቻችን ራሱ ቤተሰቦቻችን አንዳንዴ እናት አባት ስናስቸግር እስቲ ታላቅ ወንድሞቻችን ወይም እህቶቻችን እኛን እንዲመክሩ የሚሰጥበት ኃላፊነት ወይም ሪስፖንሲቢሊቲ ሁሉ እንደነበር አስታውሳል። እናታችን ለእኛ ትነግረንና ወንድማችን እንዲነግረን ወይም ደግሞ እህታችን እንድትነግረን የሚደረግበት ሁኔታ ነበርና ትልቅ ቦታ ነበረው። ስለዚህ እኔም በተመሳሳይ ሁኔታ እንደሌላው እንዳደግኩበት ማህበረሰብ ውስጥ እንዳሉ ልጆች የሚሰጡኝን ምክሮች ወስጄ ወደ ተግባር የመለወጥ ነገር ከፍተኛ ነበር። እኔ ብቻ አይደለሁም ያሉ ሰዎች እዛ አካባቢ ላይ ከኔ ጋር ያደጉ ወጣቶች ሁሉ አብዛኛው ወጣት ከፍተኛ ቦታ ላይ ደረሰ ነው። ይሄ በማንበብ በማጥናት ብቻ አይደል፣ ከቤተሰብ በሚገኝ ምክር ከቤተሰብ በወሰድናቸው ምክሮች ተለውጠን አብዛኞቻችን የተሻለ ቦታ ላይ መድረስ የቻልንበት ሁኔታዎች አሉ። ይሄ ደግሞ የሚያመጣው ቤተሰብ እና ጎረቤቶች በዛ ጊዜ ይሰጡን የነበሩ ምክሮች ለእኛ ስኬታማ ለሆነ ህይወታችን ከፍተኛ አስተዋጽኦ አድርጓል ብዬ ነው የማስበው። ዘመን የበርካታ ጉዳዮችን ቅርጽና ሁኔታ ለውጧል። ካለፉት አመታት ማለፍ ጋር አብረው ጉልበታቸው ቀነሰ ከሚባልላቸው ነጥቦች መካከል አንዱ ምክር ሳይሆን እንዳልቀረ የብዙሃኑ ትዝብት እየሆነ መጥቷል። ምክር መቀበልን በተመለከተ በዚህኛው ዘመን ላይ ክፍተቶች አሉ። ያናገርናቸው ሰዎች ምልከታ ነው። በድሮ ሰዓት ማንኛውም በእድሜ ከፍ ያለና ወይም ደግሞ በትምህርት ቤት መምህር የሆነ ሰው፣ በአካባቢ የሚያሳድግ ትልልቅ ሰው፣ በእድሜ ትንሽ ከፍ ያለ ታላቅ ወንድምም ቢሆን ሲቆጣ መደንገጥ አለ በዛ ዘመን። ምክንያቱም አንደኛ ሁሉም ሰው የዚህ አይነት አክትና ባህሪ ስላለው ለየት ብሎ መታየት አይቻልም። ከዛ ባህሪ ወጣ ካለ ሰውየው ማህበረሰቡም ያገለዋል፣ ምክር አይቀበልም። ከዛ ደግሞ ሰውየው ኦልሬዲ በቃ ለሰው የማይገዛ የተገለለ ነው የሚሆነው። ስለዚህ ሰው ሁሉ ምክር ተቀባይ ነው። በዛ ጊዜ ታላቅ የጎረቤት ሰው፣ ታናሽ፣ ሁሉም ያየውን ይናገራል። ሲናገር ብሎ ወደኋላ ቀጥ ብሎ ቆሞ ራሱን እንዲመለከት ያደርገዋል። ስለዚህ በዛ ዘመን የነበረ ሰው ድንግጡና በሃይማኖት አኗኗሩም ግብረ ገብ አለ። በዛ ግብረ ገብም የተቀረጸ ስለሆነ ታናሽ ታላቅን እንዲያከብር የሚያዝ የሃይማኖት መርህ ስላለ በየትኛውም እምነት ቢሆን ስላለ፣ ስለዛ ሁሉም ደንጋጣና ለዛ ለታላቅና ለዛ ለሚመክረው ሰው ክብርና ጆሮን ሰጥቶ ማድመጥ እንዲችልም የሚያደርገው ባህላዊ እሴቶች ነበሩንና በዛ እሴት ሁሉም ሰው ምክር ተቀባይ ነበር። እዛ ጊዜ ምክርን የሚለግሱ ሰዎችን ቦታ ለመስጠትና አለመቀበል ዛሬ በርካቶች ደፈር ብለው እንዳይመክሩ የራሱን ጥላ ሊያጠላ ይችላል። ጉዳዩ አሁን ባለንበት ጊዜም ቢሆን ከቀደመው ጋር ሲነጻጸር ውስንነቶች መስተዋላቸው አይቀሬ ነው። በዚህኛው ዘመንስ ወጣቱ ከተላላቆቹ ምክርን ለመቀበል ዝግጁ ይሆን? የአቀባበል ዘዴው ይለያያል። አሁን ይሄ ትውልድ በጣም ቶሎ ለጥበብ ክፍት ነው፣ ቶሎ ይቀበላል፣ ቶሎ ማወቅ ይችላል። አይምሮ ንጹህ ነው፣ ጥሩ ነው፣ ግን ስልቹ ነው። ቁጭ ብሎ ስለ ስህተት ስትነግረው ብዙ ደቂቃ ማዳመጥ አይፈልግም። ከሱ ይልቅ ስለ አንድ ስለ ኳስ፣ ስለ አንድ ስለ ፊልም ታሪክ፣ ስለ አንድ ታዋቂ ሰው ታሪክ ብትነግረው ቆሞ ከአንተ ጋር ሊውል ይችላል። እንደውም ታሪካዊ ነገር ስታበዛበት አይወድም። ለምን? ስልቹ ነው በጣም። አሁን ማየት አሁን ማወቅ ነው የሚፈልገው እንጂ
በቃ እንደውም አንተን ይሸሽውሉ ይችላል ግን ያመካከር ዘዴው ነጥበው ይላኛል አሁን ባለንበት ሁኔታ ላይ እኔ ምክር የሚቀበል ወጣታ ወይም ልጆች አሉ ብዬ እንኳን ማሰብ አልችልም ምክንያቱም ምሰራውን በመምህርነት ሙያ ላይ ነው ያለሁት እና እዚሁ ከተማ ላይ ነው የምኖረው አካባቢ ላይ እንግዲህ ብዙ ወጣቶች አሉ ብዙ ልጆች አሉ እዚህ ትምህርት ቤት ላይም ብዙ ወጣቶችን አስተናግዳለሁ ከአካባቢዬ ስነሳ አብዛኞቹን አሁን ከመምከር ይልቅ መፍራት የደረስንበት ሁኔታ ላይ ነው ያለው እኔ አሁን ሰፈር ላይ የምመለከተው ብዙ ሰዎች መምከር አይፈልጉም ኢቭን እየተሳደቡ እየተደባደቡ እየተጣሉ እያዩ ጥለው የሚሄዱ ሰዎች ብዙ ናቸው ከዛ ባሻገር እያዩ ራሱ እንዲደባደቡ የሚፈቅዱ እንዲሰዳደቡ የሚፈቅዱ ማህበረሰብ አካላት ያሉበት ጊዜ ላይ ነው ከዛ ባሻገር ግን ልጆቹ በራሳቸው የሚሰጣቸው ምክር የሚሰጣቸውን ነገር ለመቀበል ፍላጎት የላቸውም ከዛም አልፎ እንደው ብትመክራቸው እንኳን ሊሰድቡህና ሊደበድቡህ የሚችሉበት ሁኔታዎች ሁሉ የሚፈጠሩባቸው ድሎች በጣም ሰፊ ናቸው